ዛሬ የዩትዩብ አካውንት እንዴት እንደሚከፈት አንድ በአንድ እናያለን። ዩትዩብ ውስጥ እንገባለን። ስዊች አካውንት ፕላስ ብለን ሌላ ተጨማሪ የዩትዩብ አካውንት ለመክፈት ነው። ፕላስ እንላለን። ፕሮሰስ አድርጎ ሲጀምር ሌላ አድ እናደርጋለን ማለት ነው። የኔ ይሄኛው አካውንት ስላለ ሌላ አዲስ ለመክፈት ስለሆነ በዛውም ጂሜል አካውንት እንከፍታለን። ክሬት አካውንት ፎር ፐርሰናል ዩዝ እንለዋለን። የምንከፍተው የዩትዩብ አካውንት ስም እዚህ ጋር እንጽፋለን። ለምሳሌ የምትሰሩት ቴክኖሎጂ ከሆነ ቴክኖ ትላላችሁ። እዚህ ጋር ኦፕሽናል ነው። የፈለጋችሁትን ቴክኖ ሞባይል ብላችሁ ለምሳሌ ብትከፍቱ ቴክኖ ሞባይል አለን። ከዛ ኔክስት የሚለውን እንነካለን። ኢሜይል እየከፈትን ነው። ያው ከ18 ዓመት በላይ መሆን ስላለባችሁ የመጀመሪያውን መንዝ ትላላችሁ። ይሄን ታረጉና ጀንደር ሜል ነኝ ከዛ ሜል ኦር ፊሜል መርጣችሁ ኔክስት ትላላችሁ። ክሬት ጂሜል አድሬስ ፎር ሳይኒንግ ኢንቱ ዩር ጉግል አካውንት ዩዘር ኔም ይላል። ዩ ካን ዩዝ ዚስ ሌተር ነምበር ኤንድ ፉል ስቶፕ። ከዛ ይሄንን ቴክኖ የፈለጋችሁትን ቴክኖ ሞባይል የቅድም የጻፋችሁትን ደግሞ መጻፍ @gmail.com ማለት ነው። ኔክስት ትላላችሁ። ተይዟል እያለ ነው። ስለዚህ እሱ ይሰጣችኋል። አቬለብል ሞባይል ቴክኖ የሚለውን ሰጣችሁ። ተነኩትና ኔክስት ትላላችሁ። ፓስወርድ ነው የሚላችሁ። ፓስወርድ ትሰጡታላችሁ። ለምሳሌ ኤክስ ግሪን 12 አልኩት። ከዛ ኔክስት ፎን ነምበር ይላችኋል። ፎን ነምበር የኔም ፔስት ላድርግለት። ከዛ በኋላ እችን 0 ታጠፋላችሁ ስታንዳርድ ስለሆነ። እችን የኢትዮጵያ ናት መሆን ያለባት የራሱ ነው። አትቀይሩትም። ቴክስት ቬሪፋይ ለማድረግ ስለሚጠቅማችሁ በቀጣይ እዛ ኔክስት ትሉታላችሁ። አካውንታችሁ ተከፈተ ማለት ነው። የጎግል አካውንት ይሄን ጎግል አካውንት ዩትዩብ ትከፍቱበታላችሁ ሄዳችሁ ማለት ይሄኛው ቴክኖ ሞባይል ጂሜል አካውንታችሁ ነው። ይሄ ስልካችሁ ነው። ኔክስት ትላላችሁ። ይሄ ሰርቪስ ፕራይቬሲ ኤንድ ሰርቪስ ጎግል ጋር የምትስማሙት ነው። ታነቡትና አግሪ የሚለውን ትወስዳላችሁ። ከዛ ፕሮሰስ አድርጎ ሲጨርስ የእናንተ እዚች ጋር አዳረጋችሁት እንትን ይመጣል ማለት ነው። እሺ ጋር ይኸው አዲስ የተከፈተው ማለት ነው። ቴክኖ ሞባይል የሚል ይመጣል። ተነኩታላችሁ። ሶስት እንደገባችሁ በዚህ በመጠቀም ዩትዩብ አካውንት ከፍታላችሁ ማለት ነው። አሁን የከፈትነው ጎግል አካውንት ነው። አሁን ዩትዩብ አካውንት እንከፍታለን ማለት ነው።
ቴክኖ ሞባይል ይላል። ክሬት ቻናል የሚለውን እንነካዋለን። አሁን ክሬት ቻናል የሚለውን እንነካዋለን። ቻናል ክሬት አለ። ዩትዩብ ቻናል ተከፈተ ማለት ነው። ከዛ አሁን ራሱን ትነኩትና ቪው ቻናል ውስጥ ገቡና መስተካከል ያለባቸውን እዚች ጋር የጽሁፍ ምልክት ያለባትን ትነካታላችሁ። ኔም ቴክኖ ሞባይል ነው። ሃንድል ቴክኖ ሞባይል ስሪቪጂ እችኛዋን ታስተካክሏታላችሁ። ሰዎች ሰርች አድርጓችሁ ዩቲዩብ አካውንታችሁን እንዲያገኙት ስትፈልጉ ይባል ቀላል ነው። ይሄኛውን ግን እስኪ እናጠፋውና እንሞክረዋለን። ቴክኖ ሞባይል ተይዟል ለሚለው 1 2 3 ወይ ቴክኖ ኤም ሻይማው እያላችሁ ቀለል ያለ ነገር ተሞክሩለታላችሁ። ቴክኖ ሞባይል እሺ ሙሉውን እንጻፍ። 1 2 3 ያልተያዘም በዚህኛው ቴክኖ ሞባይል 1 2 3 የሚለው ዩዘር ኔማችሁ ነው ማለት ነው። ሃንድል ነው። ሁሉም ሰው ፈልጎ በዚህ ሊያገኛችሁ ይችላል። ሴቭ ትሉታላችሁ። ይሄ የዩቲዩብ ቻናል ዩአርኤላችሁ ነው። እቺን ኮፒ ትነኩና ለሌላ ሰው አካውንታችሁን ሰብስክራይብ እንዲያደርግ ትልኩለታላችሁ። ለማድረግ ነው። ኮፒ ማድረግ ያደረጋችሁ ለሰው እንዲያደርጋችሁ ማስደረግ ትችላላችሁ። ቀጣይ ዲስክሪፕሽን ምንድነው የምትሰሩበት? በዚህ በቴክኖ ሞባይል ላይ ምንድነው ለምሳሌ የምትሰሩበትን አላማ ምን እንደሚሰሩት ትንሽ ዲስክራይብ ታደርጋላችሁ። ለምሳሌ I'm doing in this channel technology ሪቪው ለቴክኖሎጂ ነው የሚሰራው ምናምን ብላችሁ ጻፋችሁ በኋላ ሴቭ ትላላችሁ። ከዛ ኢንተረስትድ የሆነ ሰው ሰብስክራይብ እንዲያደርጋችሁ ደግሞ እዚህ ጋር ጽፋላችሁ መልሳችሁ ማለት ነው። if you are interested in this channel በቃ የፈለጋችሁትን እዚያ መጻፍ ነው። if you are interested in this channel please subscribe ብላችሁ ጽፋላችሁ። please subscribe my YouTube channel ብላችሁ እዚች ጋር ኮፒ ያደረጋችሁትን እዚህ ጋር ፔስት ማድረግ ትችላላችሁ። ዩቲዩብ ቻናላችሁን እዚህ ጋር አደረጋችሁት ማለት ነው። ከፈለጋችሁ በዩቲዩብ ስቱዲዮስ ገብታችሁ ሊንኩን እዛው ማገናኘት ትችላላችሁ። እሱንም አሳያችኋለሁ። ሴቭ ብላችሁ ትወጣላችሁ። እዛ ዩቲዩብ ፕሮፋይል ትመርጣላችሁ። ይህችን ፕሮፋይል ስለ ሞባይል ትንሽ እንትን የሚያደርግላችሁ እችኛዋን ታደርጋላችሁ ማለት ነው። ወይ ደግሞ ፎቶአችሁን የፈለጋችሁትን ታደርጉና ትወጣላችሁ። ግን የእናንተ ስራ ፕሮፋይል መሆን ያለበት የሚሰሩ ስለ ቴክኖሎጂ ነክ ነገር ታደርጉና ሴቭ ትሉታላችሁ። ከዛ ደግሞ የባክግራውንዱን
ባክግራውንዱን ታስተካክሉታላችሁ። ዩትዩብ ባነሩን ማለት ነው። ዩትዩብ ባነሩ ሳይዝ መሆን ያለበት አለ። እሱን ለማወቅ እዚህ ውስጥ ትገባላችሁ። ጎግል ላይ ትገቡና ላለ ይሄንን እዚህ አፕሊኬሽን ተሰራላችሁ ማለት ነው። አፕሊኬሽኖቹ ፒስካርት የሚባል አለ፣ ካናቫ የሚባል አለ። እኔ ኦልሬዲ ስለሰራሁኝ የሰራሁትን አስገባለሁ ማለት ነው። የሰራሁትን እናስገባና ይኸው አሁን ባለው ፒክስል ሳይዝ የሰራነውን እናስገባለን። ስታስገቡት እንዴት እንደሚያምር አለቀ ማለት ነው። ከዚህ በኋላ ዩቲዩብ ቻናላቸው ኦልሬዲ ተከፍቷል። ከፍተን እስኪ እንየው። ያው እንደዚህ ነው ማለት ነው። በጣም ነው የሚያምረው። ከዛ ዩቲዩብ ክሬት ማድረግ ይችላችኋል። ከዚህ በኋላ መፖሰት ነው። ክሬት የሚለውን እየነካችሁ ቪዲዮዋችሁን መፖሰት ነው። በቀስታ ስቴፕ ደግሞ ስልካችሁ እንዴት ቬሪፋይ ማድረግ እንዳለባችሁ እናያለን ማለት ነው። ቬሪፋይ ካላስደረጋችሁ ዩቲዩብ ክፍያውን አይከፍላችሁ ማለት ነው። እሱ እናያለን ከዚህ በኋላ ማለት ነው። ቪዲዮ ከተመቻችሁ ሰብስክራይብ አድርጉኝ። አመሰግናለሁ።